በአዲስ አበባ የቀብር ማስፈጸሚያ ዋጋ በእጅጉ እንደተወደደ እየተነገረ ነው ከኮሮና ቫይረስ መስፋፋት ጋር ተያይዞ በማቾች ቁጥር መበራከት የአስክሬን ሳጥን የቅብር አስፈጻሚ ትራንስፖርት አገልግሎት ሰጪዎችና የቀብር የቅብር ቦታዎች ዋጋ በመወደዱ እንደተቸገሩ የህብረተሰብ ክፍሎች የዕድር ኃላፊዎችና ሌሎችም ለአዲስ ማለዳ ጋዜጣ በሰጡት አስተያየት ጠቁመዋል አዲስ ማለዳ ያነጋገረቻቸው የተለያዩ የህብረተሰብ ክፍሎች በኮሮና ቫይረስ ምክንያት ብዙ አካባቢዎች ሰዎች እየሞቱ እንዳለ ተናግረዋል በዚህ ቫይረስም ሆነ በሌሎች ምክንያቶች ወይንም አደጋዎች የሚሞተውን ሰው ቀብር ለማስፈጸም የሚያስፈልገው ወጪ ደግሞ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል አቅም እየተፈታተነው እንዳለ ተነግሯል ከዚሁ ጉዳይ ጋር በተያዘ አዲስ ማለዳ ያነጋገረቻቸው የተለያዩ የቅብር አስፈጻሚ ድርጅቶችና የአስክሬን ሳጥን ሻጮች በበኩላቸው በተለያዩ ችግሮች ምክንያት የተወሰነ የዋጋ ጭማሪ ማድረጋቸውን ተናግረዋል በከተማችን ከሚገኙ ቀብር አስፈጻሚ ድርጅቶች አንዱ የሆነው አቤኔዜር ቀብር አስፈጻሚ ድርጅት ሥራ አስኪያጅ የመኪና ሰርቪስ የነዳጅ ዋጋ ቢጨምርም በአገልግሎቱ ላይ ምንም አይነት ጭማሪ አላደረግንም ብለዋል ነገር ግን አሁን በኮሮና ቫይረስ ምክንያት ከሚሞተው ሰው ጋር ተያይዞ የቀብር ሰዓት መደራረብ በአገልግሎታቸው ላይ ችግር እየፈጠረባቸው እንደሆነ አስረድተዋል ሥራ አስኪያጁ ለቀብር ሥርዓት ከ2000 እስከ 5000 ብር ድረስ የዲኮርና አበባ ዋጋን ጨምሮ በየደረጃው የትራንስፖርት አገልግሎት እንደሚሰጡ ከአዲስ ማለዳ ጋር በነበራቸው ቆይታ ተናግረዋል ጭምረውም የአስክሬን ሳጥን ዋጋው እየጨምረ ህብረተሰቡ እንደሚለው ከኮሮና ቫይረስ ወረርሽኝ ጋር የተያዘ ሳይሆን የሚስማር ዋጋ በእጥፍ በመጨመሩና ይህም ከእንጨትና ከሠራተኛ ዋጋ ጭማሪ ጋር ተደማምሮ ወጪውን እንዳናረው ነው የገለጹት ኤምዲኤፍ የአስክሬን ሳጥኖች ደግሞ ከውጭ ሲገቡ ከቀረጥና ከዶላር ጭማሪ ጋር ተያይዞ ዋጋቸው እንደተወደደ ዳዊት ሞገስ የተባሉ ሰው ተናግረዋል እርሳቸው በድርጅታቸው ከ1200 እስከ 1000 ብር ድረስ የሚያወጡ የአስክሬን ሳጥኖች መኖራቸውን ተናግረዋል ይህንን ለመግዛት በጣም አቅም ላጠራቸው ዜጎች አልፎ አልፎም ቢሆን በነፃ በመስጠትም ጭምር እንደሚተባበሩ የድርጅቱ ሥራ አስኪያጅ ገልጸዋል በአሁን ጊዜ ከኮሮና ቫይረስ ወረርሽኝ ጋር በተያዘ የትራንስፖርት አገልግሎት ላይ ልዩነት ተስተውሏል ምክንያቱ ደግሞ የኮሮና ቫይረስ ከመከሰቱ በፊት አስክሬን ተሸካሚዎች ለአንድ ሰው ቅብር 150 ብር እንከፍላቸው የነበረ ሲሆን የኮሮና ቫይረስ ከተከሰተና ሰው መሞት ከጀመረበት ጊዜ አንስቶ ግን ለተሸካሚዎች በነፍስ ወከፍ 400 ብር ክፍያ እንፈጽማለን ብለዋል ይህን ካላደረግን ደግሞ ዩኒፎርም አይለብሱልንም በአንድ ሥራ ብቻ ለጓንት ወይንም ግላቭና ሳኒታይዘር እስከ 300 ብር ልናወጣ እንችላለን ሲሉ ተናግረዋል ከዚህ በተጨማሪም በፊት አንድ ብር የሚገዛው አበባ አሁን ወደ አራት ብር ከፍ ማለቱን ገልጠው ለቀብር አስፈጻሚዎች ከ350 እስከ 20000 ብር የሚደርስ የጉንጉን አበባና አንደኛ ደረጃ የትራንስፖርት አገልግሎትም 1200 እስከ 1500 ብር ድረስ ከእድሮች ጋር ጭምር በትብብር እየሰሩ በዚህ ጊዜ የቀብር ስነስርዓት እያስፈጸሙ እንዳለ ተናግረዋል ከቀብር ቦታ ጋር በተያዘ አዲስ ማለዳ ያነጋገረቻቸው የተለያዩ የእምነት ተቋማት አስተዳዳሪዎች እንደገለጹት አንዳንድ አብያተ ክርስቲያናት የመሬት ላይ ቀብር እንደሌላቸውና በተለምዶ ፉካ በመባል የሚታወቁት በማኅበር የሚሰሩ የቅብር ቤቶች ወይንም ኪስ ብቻ ያላቸውና የደብሩ ወይንም የአካባቢውን ሰው ብቻ የሚያስተናግዱም መሆናቸውን ይቼው የመረጃ ምንጭ በቦታው ተገኝቼ መረጃ አሰባስቤ ተረድቻለሁ ብላለች የመሬት ቀብር በሌለባቸው ቤተ እምነቶች አካባቢ የሚኖሩ ነዋሪዎች እንደሚናገሩት ደግሞ ፉካው ከ30 እስከ 80 ሽብር የሚደርሱ ዋጋ ይጠየቅበታል የተገነቡትም የማኅበር ቀብር ቤቶች ወይንም ፉካዎች እጥረት እንደሚስተዋልባቸው ጨምረው አስረድተዋል የመሬት ላይ የመቃበር ቦታዎች እየተጣበቡ መምጣታቸውና ያሉትም ቦታዎች ቀብር ለመፈጸም ሲሄዱ የቦታ መጣበብና የዋጋ ውድነት ዕለት ዕለት እየተስተዋልባቸው ነው ይህን አስመልክቶ አዲስ ማልዳ ያነጋገረቻቸው ይህንኑ አስመልክታ አዲስ ማልዳ ያነጋገረቻቸው የሳሚት ምስራቀ ፀሐይ ቅዱስ ጊዮርጊስና ቅድስት ታርሴማ ዋና አስተዳዳሪ መላእከ ሰላም ቀሲስ ተክሌ ግዛቸው የእምነት ተቋማት አገልግሎት ሰጪ እንደመሆናቸው ለቀብር ቦታው እንደማያስከፍሉ ነገር ግን የቀብር ቦታዎችን ሰርተው ከሚያስረክቡ ኮንትራክተሮች ጋር ውል እንደሚፈጽሙ ተናግረዋል ኮንትራት ከእምነቱ ተቋማት ጋር ወስደው የሚሰሩ ኮንትራክተሮችም የሚያስከፍሉት ለሚያወጧቸው የማስቆፈሪያ የእብነ በረድ የሲሚንቶ የብረትና የመሳሰሉት ወጪዎች መሆኑን ጠቁመዋል ለእነዚህ ክፍያ በተለያዩ የእምነት ተቋማት የዋጋ ልዩነት አለ በሳሚት ምስራቅ ፀሐይ ቅዱስ ጊዮርጊስና ቅድስት አርሴማ ቤተ ክርስቲያን ኮንትራክተሮች ከ10 እስከ 7 ብር ድረስ ሐውልት ለማሰራት እንደሚጠይቁና ከዚህ ውስጥም የእምነት ተቋሙ ከኮንትራክተሮቹ 50 በመቶ ገቢ እንደሚያገኝ ገልጸዋል ይህ ነገር የህብረተሰቡን ችግር ባገናዘበ መልክ ለመቅረፍም ሰበካ ጉባኤው እየተወያየበትና ህብረተሰቡንም እያማከረ አስተያየትም እየተቀበለ እንዳለ ተናግረዋል ከወጪው ጋር በተያዘ በደብሮ የሚኖረው ማኅበረሰብ የተለያየ ቅሬታ እንዳለው አዲስ ማለዳ ለማወቅ ችያለሁ ብላለች የደብሮ አስተዳዳሪ ቤተ ክርስቲያኗ ከዚህ በፊት ለደብሩ ኗሪ ብቻ የቀብር ቦታ የምትፈቅድ የነበረ ቢሆንም አሁን በተከሰተው የኮቪድ-19 ወረርሺ ምክንያት ሕይወታቸውን ላጡና ለተቸገሩ ከደብሩ ውጪ ለሚኖሩም የህብረተሰብ ክፍሎች የቀብር ቦታ እንደተፈቀደ ገልጸዋል መላከ ሰላም ቀሲስ ተክሌ ከዚህ በፊት በነበሩበት የኮልፌ ተክለ ሃይማኖት ደብር ከ3 እስከ 17 ብር የሚደርስ ገንዘብ ለቀብር ቦታዎች ዝግጅት ኮንትራክተሮች ከወጪዎቻቸው አንጻር አስልተው እንደሚያስከፍሉ አስታውሰዋል ከቤተ እምነቶች ጋር ኮንትራት በመውሰድ የሚሰሩ የኮንትራት ኃላፊዎች በዚህ ዘገባ ላይ ባዋጡት አስተያየት የሚያስከፍሉት ክፍያ ለቦታው ሳይሆን መሬቱን ከእምነቱ ተቋማት ወስደው የመቃብር ቦታዎቹን በሚሰሩበት ወቅት ለሠራተኛ ለሲሚንቶ ለባዞላ ለእምነ በረድ ለብረትና ለመሳሰሉት አስፈላጊ ግብአቶች የሚያወጡት ገንዘብ አጠቃላይ ወጪውን እንደሚያነረው ገልጠው የእነዚህ ወጪዎች ከጊዜ ወደ ጊዜ መናር ደግሞ የቀብር ቦታ ሥራ ወይንም ሐውልትን ውድ እንዲሆን አድርጎታል ነው የሚሉት ይህ እንዳለ ሆኖ አቅም ለሌላቸው የህብረተሰብ ክፍሎች የቆፋሪ ብቻ አምስት መቶ ብር እንዲከፍሉ እንደሚያደርጉና አልፎ አልፎም እንደሚተባበሯቸው ጠቁመዋል ስራው ከባድና የሰብአይነትን ጥግ የሚጠይቅ ከመሆኑ አንጻር ብዙ ለማትረፍ የሚሠራ ሥራ አይደለም ሲሉ ከየተቋማቱ ኮንትራት ወስደው የሚሰሩ ተቋራጮች ተናግረዋል የቀብር ቦታዎች ማሰሪያ ወጪ መናር በተጠቀሱት ችግሮች የመጣ መሆኑን ገልጠው ችግሮቹን ለመቅረፍ የእምነት ተቋማትና ኮንትራክተሮች በጋራ በመናበብ የህብረተሰቡን ሁኔታ ባማከለ መንገድ ችግሮቹን መፍታት እንደሚገባቸው መልአከ ሰላም ቀሲስ ተክሌ ግዛቸው በተቋሙ ጊቢ ከአዲስ ማለዳ ጋር በነበራቸው ቆይታ አስታውቀዋል